ሰላም ሰላም ውድ ዩቲዩብ ተመልካቾቼ እንደምን አላችሁ? እንኳን ለጌታችን ለመዳኒታችን ለጌታ ኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሰን። ዛሬ ልዩ የሆነ የስቴክ አሰራር በቀላሉ ቤታችን ውስጥ እንዴት እንደምናዘጋጅ አብረና ያለን። ሁሉ ጊዜ ለምታበረታቱኝ ቻናሌን ሰብስክራይብ ላደረጋችሁ ሼር ለምታደርጉልኝ ወገኖቼ እጅግ በጣም አመሰግናችኋለሁ። አሁንም ድጋፋችሁ አይለኝ። እንግዲህ ለስራችን የሚያስፈልገን ኦሊቭ ኦይል፣ ሶይ ሶስ፣ መስታርድ፣ ጨው፣ በርበሬና ብላክ ፔፐር እንዲሁም የጥብስ ቅጠል፣ የገበታ ቅቤ፣ ስጋና ነጭ ሽንኩርት አዘጋጅቻለሁ። እንደሚከተለው ያዋድ ካዘጋጀዋለሁ ማለት ነው። ውድ ተመልካቾቼ ቪዲዮውን ከወደዳችሁት ጠቃሚ ነው ብላችሁ ካሰባችሁ በተለያዩ ፕላትፎርሞች ሼር እንድታደርጉልኝ በትህትና ጠይቃችኋለሁ። ቀደም ሳዘጋጃችሁትን ማሪኔሽን በላስቲክ ጠቅለለን ስጋውን ከተን በደንብ ከአረሰረስ ነው በኋላ ፍሪጅ ውስጥ ከ30 ደቂቃ እስከ 1 ሰዓት አቆይተነው እንደሱ ማዘጋጀት እንችላለን። የበለጠ ቆንጆ ያደርግልናል ማለት ነው። እዚህ ጋር ይጋለ መጥበሻ አለኝ። እሱ ላይ እንዲቆራርጬ ውጭ ላይ አቆየሁት የገበታ ቅቤ አለ። ቅመማ ቅመሞቹም እንደየቴስታችሁ ቤታችሁ ለሌሎች ነገሮች የምትጠቀሙትን አይነት ማድረግ ይቻላል። በተለያየ አጋጣሚ ዛሬ ወደዚህ ቪዲዮ ብቅ ያላችሁ ተመልካቾቼ ሰብስክራይብ እንድታደርጉኝ በትህትና ጠይቃለሁ። አሰራሩን ማየት የምትፈልጉትን የተለያየ ምግብ አይነት ኮሜንት ሴክሽን ላይ ብትጽፉልኝ ለመስራት እሞክራለሁ ማለት ነው። የጥብስ ቅጠልና የነጭ ሽንኩርቱ በጣም ቆንጆ ጣዕም አንድ ላይ ስለሚኖረው ነው አብሬ ያደረኳቸው። ማሪኔሽኑን እንደዚህ እየቀባሁት በደንብ አበስለዋለሁ ማለት ነው። ቪዲዮውን ያያችሁ አስተያየታችሁ ላልተለየኝ ኢትዮጵያውያን ዩቲዩበር ጓደኞቼ እጅግ በጣም አመሰግናችኋለሁ። አሁንም ድጋፋችሁ አይለኝላለሁ። እንደዚህ ያገላበጥኩኝ በደንብ ማሪኔሽኑን እየቀባሁኝ አበስለዋለሁ። እንዳያችሁት ከሆነ ምንም አይነት ዘይት አልተጠቀምኩኝም፣ በቅቤ ብቻ ነው ቆንጆ ጣዕም ስለሚሰጠው ማለት ነው። እንደዚህ በጥቂት ደቂቃ ውስጥ የሚደርስ ቆንጆ የሆነ ስቴክ ቤታችን ውስጥ ሰርተን መመገብ እንችላለን፣ እጅግ ጤናማ በሆነ መልኩ ማለት ነው። ጎኑ ደግሞ እንዲበስል ብዙ ጊዜ ይረሳል፣ ስቴክ ሲሰራ ጎኑ መብሰል አለበት በደንብ። ስለዚህ እንዲያገላበጥን መብሰሉን እርግጠኞች መሆን አለብን።
ይሄው ተመልካቾቼ በጥቂት ደቂቃዎች ውስጥ ይሄንን የመሰለ ቆንጆ ስቲክ ደርሶልኛል። በጣም ያምራል። ሽታው ደግሞ ልዩ ነው። እኛ በጣም ወደነዋል። ከጎኑ ቤት ውስጥ ያለውን ማባያ ማድረግ እንችላለን። እኔ እንደዚህ ስቲም ዲሆነ ቬጅቴብል አለኝ እሱን ከጎን አድርጌ አቀርባለሁ። በእውነት በጣም የሚጣፍጥና ቆንጆ ልስልስ ያለ ነበር። እናንተ ሞክራችሁ ኢንጆይ አድርጉት ብዬ አበረታታችኋለሁ። ይሄው ከስርም እንደምታዩት ፒንክ ሆኖ ቆንጆ ሆኖ ወጥቶልኛል። በድጋሚ ለመጀመሪያ ጊዜ ወደዚህ ቪዲዮ የመጣችሁ ይህ የቤቲ ማዕድ ነው። የተለያዩ ጣፋጭና የውስጥም የሀገር ውስጥም የውጭ ምግቦችን አዘጋጃለሁኝ። በተለይ ደግሞ ጤናማ የሆኑ ምግቦች ላይ እናተኩራለን። ሰብስክራይብ በማድረግ ተከታተሉኝ። አመሰግናለሁ።